ኦሮሚያ ክልል የአዶላ የወርቅ ማዕድን ቀለበት አካባቢ በከፍተኛ የአካባቢ ብክለት የሰዎችና የከብቶችን ጤንነት እየጎዳ መሆኑን የአካባቢ ነዋሪዎችና የማህበረሰብ አጥኚዎች እንዲሁም የፖለቲካ መሪዎች እየገለጹ ይገኛሉ። በሚድሮ ኩባንያ እህት ድርጅት የሚካሄደው የወርቅ ማዕድን ስራ የአካባቢ ድህነትን ማስጠበቂያ መስፈሮች ይጎሉታል ብሎም ግልጽነትና ተጠያቂነት ይጎሏል ይላሉ የአካባቢ ነዋሪዎችና አጥኚዎች። በአንጻሩ የሚድሮ ኩባንያ አሰራሩን በመከላከል ላይ ይገኛል። በዚህ ግዙፍ ኩባንያና በአካባቢ ነዋሪዎች መካከል ለዘመናት የቆየውን የንግድ ስራ ማህበራዊ ተጠያቂነትና ኃላፊነትን የሚተነትን ዘገባ ሄኖክስም ማግዜር ለምሽቱ ንግድና ምጣኔ ሀብት አዘጋጅቷል። ቀጥሎ ይቀርባል። ከሁለት አስርት ዓመታት በላይ በኦሮሚያ ክልል በጉጂ ዞን በተለይ ለገደምቢ አካባቢ የወርቅ ማዕድን ማውጣት ስራ በሚድሮ ኩባንያ ሲከናወን የቆየ ሲሆን የአካባቢው ነዋሪዎች የምጣኔ ሀብት ተጠቃሚነትን አላገኘንም፣ የተፈጥሮ አካባቢያችን ብክለትና ጉዳት ደርሶበታል ሲሉ ተቃውሞ ሲያሰሙ መቆየታቸው ይታወሳል። ለደህንነታቸው በመስጋት ሙሉ ስማቸውን ያልጠቀሱት የምዕራብ ጉጂ ዞን ነዋሪ አቶ ባሊ ማህበረሰቡን እየጎዳ ነው ብለው የሚያምኑት ኩባንያ ለተጨማሪ 10 ዓመታት የሥራ ስምምነቱ እንደታደሰለት የሰሙ የአካባቢው ነዋሪዎች በዛሬው ለተና ሰሞኑን ተቃውሞ ማሰማታቸውን ያስረዳሉ። እናውን ያሉት ወምብራብ ጉጂ ዞን ጎሮዶላ ወረዳ ያሉት ዛሬ ፈልፉ የተካሄደው በዞኑ ውስጥ የሚገኙት የተለያዩ ወረዳዎች ውስጥ ነው። አናሶራ ወረዳ ላይ ፈልፉ ተካሂዷል። ጎሮዶላ ወረዳ ላይ እንዲሁ ተካሂዷል። በምስራቅ ጉጂ ዞን ደግሞ ዱደዳዋ የምትባል ወረዳ ላይም እንደዚህ ሰልፍ እንደነበረ ነው። ሻክሶ ጉዳዩ ያለበት ቦታ ላይ ደግሞ ለገደምብ የሚባለው ቦታ ያለበት ወረዳ ላይ ነዋሪዎቹ ዛሬ በጠዋቱ ሰልፍ ለመውጣት ተሰብስቦ ነበረ። ወደ ሌላ ለማለፍ አሁን ጎሮዶላ ወረዳ፣ አናሶራ ወረዳ፣ በምስራቅ ጉጂ ዞን ዱደዳዋ የምትባል ወረዳ ላይ የወጡት ሰልፈኞች ይሄ ለገደምብ የሚባለው ኬሚካል የእኛን ነዋሪ እየጎዳብን ስለሆነ ምንም ጥናት ሳይካሄድ ይሄ የተፈቀደው ለአስረኛ ጊዜ የተራዘመው ለአስር ዓመት የተራዘመው ፍቃድ እንድነሳልን ብሎ ነዋሪዎች ጥያቄ ላይ ናቸው ማለት ነው። የአካባቢው ተወላጅ እንደሆኑ የሚናገሩት የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ የወጣት ክንፍ ቃል አቀባይ አቶ አዲሱ ቡላላ በሚድሮክ የወርቅ ማዕድን ማውጣት ስራና የአካባቢው ነዋሪዎችን ውዝግብ እንዲህ ያስረዳሉ። ሜድሮክ ቴክኖሎጂ ግሩፕ ኩባንያ ከ1990 ጀምሮ የሜድሮክ ለገደምቢ የሚባል አካባቢ ከመንግስት ጋር ኮንትራክት ተፈራርሞ ወርቅ ሲያወጣ ነው የቆየው። ቦታዎቹ ለገደምቢ የሚባል ነው የሚታወቀው። በስፋት ባለፉት 20 ዓመታት ወርቅ ሲያወጣ እንደነበረ ይታወቃል። እንግዲህ ይህንን በተመለከተ እኛም በተደጋጋሚ ስንዘግብበት የቆየነው ጉዳይ ነው። ከ8 ዓመት በፊትም ከዛ በፊት በነበረው ጊዜ አንደኛው የአካባቢው ማህበረሰብ የሚያነሳው የምጣኔ ሀብት ተጠቃሚነት ጥያቄ ነው። ሁለተኛ ደግሞ የአካባቢ ብክለት በተለይ በሰዎችና በእንስሳት ጤንነት ያስከተለው ሁኔታ ነው። እርስዎ የአካባቢው ተወላጅም እንደመሆኖት የተቃዋሚ ኦሮሞ ፌዴራሊስት ኮንግረስ አባልና አመራር አባል በመሆኖት እስኪ ሁኔታውን ያስረዱን። ምንድን ነው የማህበረሰቡ ጥያቄ? የማህበረሰቡ ጥያቄ ግልጽና ግልጽ ነው። ፍትሐዊ ተጠቃሚነት እንዲኖር ነው። ማህበረሰቡ ኢንቨስትመንትን ልማትን የሚፈልግ ማህበረሰብ ነው። ነገር ግን ማንኛውም ኢንቨስትመንት ሲካሄድ የአካባቢ ጥናት መካሄድ አለበት አንደኛ። ሁለተኛ ደግሞ ማህበረሰቡን ማወያየት አለበት። የማህበረሰቡን ጥቅም ግንዛቤ ውስጥ ባስገባ መልኩ ኢንቨስትመንት መካሄድ አለበት። ይሄ እንዲሆን ማህበረሰቡ ላለፉት 20 ዓመታት ሲጠይቅ የነበረው ከዛም አልፎ ሰርቶ፣ ነገር ግን የሜድሮክ ለገደምቢ ኩባንያ ማህበረሰቡን ከመጥቀም አልፎ ማህበረሰቡን ስጎዳ የኖረ ካምፓኒ ነው። ለዚህ ነው ማህበረሰቡ አምርቦ የሚቃወመው። ወርቁን ሲያወጣ ወርቁን ማውጣት ብቻ ሳይሆን የተለያዩ ኬሚካሎችን እየተጠቀመ እንደ ሲያናይድ ያሉ ኬሚካሎችን እየተጠቀመ ሌሎች ደግሞ ከባባድ እነዚህ ብረት የሚባሉት ይሄ ሄቪ ሜታልስ የሚባሉ ኮፐር፣ ዚንክ፣ አይረን የሚባሉትን እየተጠቀመ የወርቅ ኦሩን የሚያጣራበት ሂደት ቀጥታ ወደ ማህበረሰቡ እየተለቀቁ
በጣም እየተጎዳ ጤና እየታወከ ይወጡ ያለፈ እንስሳትን አከባቢ ዲፕሎማሲ ያቀደ ወክስ ያጣነበረ ካምፓኒ ስለሆነ ለዚህ ነው አድራሻው የሚቃወመው። እኛም ይሄን ነገር በጣም በቅርበት እናቀዋለን። በተለያየ ጊዜ ደግሞ የነገር እንዲስተካከል መንግስት ስለጠይቀው ይቀናል። የጎሮዶላ ወረዳ አስተዳዳሪ አቶ ዱለቻ ሀለኬ ኗሪዎች በመስተዳደሩ በመቅረብ በርካታ ጥያቄዎችን እንደሚያነሱ ገልጸው ጥያቄዎቻቸውን ለመመለስ ግን አቅም እንደሌላቸው አስረድተዋል። የማህበረሰቡን ጥያቄዎችም እንዲያብራራሉ። ህፃናት ላይ በሴቶች ላይ የሚያመጣው ያለ ጊዜ መውለድ ከብትም እንደዛ ሰውም ያለ ጊዜ መውለድ አለ። የሚወለድ ህፃን አካል ጉዳተኞች ናቸው። ህዝባችን እየተበከለ ነው። ስለዚህ ህዝባችን በዛ አካባቢ ያለው በጣም ኃይለኛ ቅሬታ አላቸው። ቅሬታ መመለስ እኛ አልቻልንም። የሚድሮ ኩባንያ የለገ ደምቢ ስራ አስኪያጅ አቶ ድሪባ ጉተታ ለመንግስት የመገናኛ ብዙሃን በሰጡት ቃል ተራ ፕሮፓጋንዳ ወሬ ነው ሲሉ ድርጅቱ በማህበረሰቡ ፈጠረ ስለሚባለው የጤናና ሌሎች የምጣኔ ሀብት ተጠቃሚነት ጉዳቶች ምላሽ ሰጥተዋል። የዲላ ሆስፒታል ሜዲካል ዳይሬክተር ዶክተር ቡሻ ቦሎቆ ለኦቢኤን በሰጡት ቃል ለረጅም ጊዜ ለኬሚካል የተጋለጡ ነፍሰ ጡር ሴቶች ጽንሳቸው መቋረጡንና የሚወለዱ ህፃናትም የአካል ጉዳቶች እንደሚታዩባቸው ተናግረዋል። በመረጃ አስደግፈውም 159 ሴቶች ጽንሳቸው በሆዳቸው መሞቱን ተናግረዋል። በአካባቢው የማህበረሰባዊ ጥናት ያደረጉት በዲላ ዩኒቨርሲቲ የሚያስተምሩት ዶክተር አሰበ ረጋሳ በቅርቡ ባሳተሙት ጽሑፍ ሁኔታውን ልማት በመቀማት ሲሉ ገልጸውታል። ለምን እንደሆነ ያስረዳሉ። የማህበረሰቡ ጋር ምንም የለማ ነገር የለም። የተቀማው ህብረተሰቡ መረቱ ለማጥቷል። ከዛ መረቱ ላይ ያለውንም ሀብት አጥቷል። የለማው እንግዲህ ከዛ ጋር ተያይዞ ያለው ባለ ሀብት በራቱ ለምቷል ወይ ደግሞ ሀብት ያከማችቷል ማለት ይቻላል። የአካባቢ ማህበረሰቡ ከዚህ ምንም የተጠቀመ ነገር የለው። እርሶ በጥናቶ እንደተረዱት ምን ያህል ወርቅ ነው የሚወጣው ከዚህ አካባቢ? ይሄ በጣም ከባድ ነው። የተወሰኑትን ምንጮችን ብቻ ነበር ለጥቀስ የቻልኩኝ እንጂ በተለይ የሚድሮክ የወርቅ ልማት ያ ካምፓኒ ምንም ትራንስፓረንት ወይ ግልጠኝነት ስለሌለው ምን ያህል ይገኛል፣ ምን ያህል ገቢ ያገኛል፣ ለመንግስት ምን ያህል ግብር ይከፍላል በአመት የሚባል ነገር ስለሌለ አንዳንድ ምንጮችን ብቻ በመጥቀስ ከ4.5 እስከ 14 አካባቢ ቶን ወርቅ ያገኛል ነው የሚባለው። ከዛ ባለፈ ግን የአካባቢ በተለይ በሰዎችና በእንስሳት ጤና ጠንቅ የሆኑ አካባቢን የሚበክሉ ሁኔታዎች እንዳሉም ይተከሳል። እርሶ በጥናቶት ይሄንን እንዴት እንዳጠኑትና ምን እንዳገኙ ይግለጹልኝ። የጤና ችግር እዛ አካባቢ ላይ በህብረተሰብ ላይ እየደረሰ ያለው ህፃናት አካል ጉዳተኛ በመሆን ሴቶች እርጉዝ ሴቶች ያለ ጊዜ የሚያስወርድ በሽታ ያለበት በጣም ይሄ ነው ማለት የማይቻል ነገር ነው። በጣም የሚያሳዝን ነገር ነው። እኔ እያንዳንዱ ቤት እየዞርኩኝ ነበር እና የቆጠርኩኝ ህጻናት እዛ መነሳት የማይችሉ ፓራላይዝድ ሆኖ እዛው ዝም ብሎ የሚተኙ ህጻናትን እስከ 20 ድረስ ቆጥሬ በአንድ ትንሽ መንደር ውስጥ አንዳንድ መረጃዎች ከአካባቢው የሚያገኘ ነው። ባለፉት 10 አካባቢ አመታት ውስጥ ወደ 70 የሚሆኑ ሴቶች እርግዝናቸው ያለ ጊዜ እርግዝና የወረደባቸው ነው ያለው። ሁኔታውን እርሶ እንግዲህ በየአካባቢው የሄዱ ሲያነጋግሩ ሰዎችን ማህበረሰቡ ምክንያቱ ምንድን ነው የሚል እሳቤ ነው ያለው። እርሶስ በጥናቶት ምንጩ ምንድን ነው እንደተረዱት? አሁን እንግዲህ ይሄኛው በጣም ከባድ ነው። እኔ የማይደራዊ ሳይንስ ተመራማሪ ነኝ። ኬሚካልን ላቦራቶሪ ውስጥ አስገብቼ ያየሁት ነገር የለም። ግን የማይደራዊ ሳይንስ ጥናት የምናደርገው የተለያዩ ከሆነ ምንጭ ጋር የሚገናኙ ነገሮች እንደምናጠናው ነው። አንደኛ ወደ ታሪክ ወደ ኋላ ተመልሰን የምናየው ነገር አለ። ሁለተኛ ደግሞ
ጂኦግራፊካሊ ወደ ሌላ ቦታ ያለው ጋር ለቅቅር በማድረግ የምናየ ነገር አለ። ህዝቡ የምናገረውንም የምንወስዳቸው ነገሮች አሉና ከዚህ ጋር ተያይዞ ከውሃ ብክለት ጋር ነው ምን ነገር ነው ለብዛት ያለው ውሃና ሆኖ ከአየር ብክለት ጋር የተገናኘ እንደሚሆን ያሳያል ጥናት ማለት ነው። በለገደምቢ የወርቅ ማዕድን ቀለበት አካባቢ የሚኖሩ ሰዎች ከስምንት ዓመት በፊት የአካባቢ ብክለትን በመቃወም ያካሄዱት ህዝባዊ ተቃውሞን ተከትሎ የሚድሮኳና ስራ አስፈጻሚ አሁን በሳውዲ አረቢያ በስር የሚገኙት ሼክ መሐመድ አላሙዲና የወቅቱ የማዕድንና ኤነርጂ ሚኒስትር ወደ ስፍራው ተጉዘው የምጣኔ ሀብት ተጠቃሚነትና የአካባቢ ጥበቃ ኃላፊነትን ለመወጣት የመልሶ ማቋቋሚያ ገንዘብ እንደሚሰጡ ተናግረው ነበር። ለኦፌኮ አቶ አዲሱ ቡላላ ያቀረብኩት ጥያቄ ማህበረሰቡ የሥራ ዕድልና የምጣኔ ሀብት ተሳትፎ ጤናውና የአካባቢው ደህንነት ተሻሽሏል ለውጥስ ተገኝቷል ወይ የሚል ነበር። ምንም አይነት ለውጥ አላመጣም። በጣም ነው የሚያሳዝነው። ነጭቱ ልጅ ማሰብ ሰባዊ ኃላፊነትን ጭምር ነው። ነገር ግን ይሄን በተቃረነ መልኩ እናቶች ጽንሳቸው ያስወርዳቸዋል፣ ከብቶችም እንደዚህ እሳቶች ይሞታሉ። ሶ በቁሙ ያለ አጥንቱ በውስጡ ይሰባበራል። ይሄ ደግሞ ፕሮፓጋንዳ ሳይሆን የመንግስት ቴሌቪዥን የኦሮሚያ ሚዲያ ነው ሚዲያ ፖድካስት ከአንድ አመት በፊት በአካባቢ ሄደው የተወለዱትን ህጻናትን በቪዲዮ አስደግፎ መረጃ አቅርቦ ነበር። እነዚህ ህጻናት ጭንቅላታቸው እንደ ሲኛ የሆነ አንገታቸው ቀጥ ብሎ መቆም የማይችል እግራቸው ስንኩል የሆነ አካል ጉዳተኞች እየተወለዱ ነው። በጣም በሚያሳዝን መልኩ ደግሞ በዚህ አሁን በዚህ ሰዓት ድምፅን እያሰማበት ባለበት ሰዓት ራሱ ትላንት ማታ እንደዚህ ዲፎርም የሆነ አካል ጎደሎ የሆነ ህፃን ተወልደዋል። ይሄ በጣም በሚያሳዝን ነው። ግን ይሄን ነገር የተወያዩበት ከስምንት አመት በፊት ነው። ከስምንት አመት በኋላም ዛሬም ላይ እንደዚህ አይነት ነገር እየተደረገ ነው። ምንም አይነት እርምጃ አልተወሰደም፣ ምንም አይነት ካሳ አልተከፈለም፣ ምንም አይነት ማሻሻያ አልተደረገም። አሁንም በዚህ ያለ ሌላ 10 አመት ይሄን ግደሉ መቼም ትውልድ አጥፉ ተብሎ ህዝብ ላይ እንደዚህ አይነት ኮንትራክት መፈረም እጅግ በጣም የሚያሳዝን ነው። ይህም ያስቆጣ ይሄ ነገር ነው። ምንም የተደረገ ለውጥ የለም ማለት ነው። ስለ ኮንትራክቱ ለማብራሪያ ቢሰጡን። ይሄ የሚሉት ኮንትራክት እንግዲህ የሚድሮክ ከመንግስት ጋር የሚፈርመው ስምምነት ነው። መቼ ነው የሚያልቀው? እናንተ እንደ ተቃዋሚ ፓርቲ የምትጠይቁት ምንድን ነው ለመንግስት? ይህ ኮንትራክት የተራዘመው ለአስር አመት ነው ተጨማሪ የተፈራረሙት። ይሄ ደግሞ በቴሌቪዥን በሚዲያዎች የታየ ነው። እንዲሁም ደግሞ ደብዳቤዎች እነሱ የመሩበት የተጻፈ ፍቅር ደብዳቤዎች በግልጽ ታውቀዋል። ለአስር አመት አሁንም ምንም አይነት ማሻሻያ ሳያደርጉ ህዝቡ ሳይፈልግ ይህን በደል ያደረሱትን አካላት ለህግ ሳያቀርብ ካሳ ሳይከፍል የአካባቢ መበከልን ግምት ሳያስገባ ህዝቡን በዶላር በአደባባይ የተሸጠበት ሁኔታ ነው ያለው። እጅግ በጣም ነው የሚያሳዝነው። ይሄ ደግሞ እንደ ፓርቲያችንም እንደ ግልም በጣም የሚያሳፍርና ኃላፊነት የሚሰማውና ሰብአዊነት የሚሰማው ባለስልጣንም ሆነ ፓርቲ ይህን ነገር ማድረግ አልነበረበትም። በጣም ነው የማመሰግነው አቶ አዲሱ ቡላላ፣ የተቃዋሚ ኦሮሞ ፌዴራሊስት ኮንግረስ የወጣቶች ንቅናቄ ቃል አቀባይና የዚህ የአካባቢ ኗሪ ናቸው ተወላጅ። አመሰግናለሁ። አመሰግናለሁ እኔም ስለጋበዛችሁ። The voice